ሰላም ጠና ይስጥልኝ የወሬት ትምህርት ተከታታዮች እንደምን አላችሁ እንደምን ሰነበታችሁ የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የወሬት ትምህርት ክፍል ንስሐ ምንድነው ምንስ ማለት ነው የሚለውን ተከታታይ ትምህርት ይሆናል የዛሬው ርዕሳችን ቶራ ወይም ኦሪት ከዓለም ሁሉ ተቀድማለች በሚል ርዕስ ይሆናል እንግዲህ ይህ ትምህርት ራሱ የዛሬው ትምህርት እጅግ በጣም በጣም አስፈላጊና በጣም ኢምፖርታንት የሆነ ትምህርት ነው ምክንያቱም ይህ የምንማረው ኦሪት ይህ ዓለም ከመፈጠሩ በፊት የተዘጋጀ ወይም የተጻፈ መሆኑንም የምንማርበት ዋና ትልቅ ምስጢር ስለሆነ ማለት ነው እንደምናውቀው በዓለም ህዝቦች ዘንድ ማን ነው የሚቀድም የሚል ጥያቄ አለ ይሄ ማን ነው ሰው ነው የሚቀድመው ወይስ መጽሐፍ ቅዱስ ነው የሚቀድመው የሚል ጥያቄ አለ ሆኖም ግን በካይሁድ ህዝብ ውጭ ያሉት መጽሐፍ ቅዱስ የሚቀድም አይደለም የሚቀድመው ሰው ነው ከዚያ በኋላ መጽሐፍ ቅዱስ ለሰው ልጆች መጣ የሚል ትምህርት እንዳለ እናውቃለን በአይሁድ ህግና ስርዓት ግን መጀመሪያ ይህ ዓለም ወይም ሰው ተፈጠረ ወይም ይህ ዓለም ከተፈጠረ በኋላ መጽሐፍ ቅዱስ መጣ አይልም በአይሁድ ህግና ስርዓት ይህ ዓለም ከመፈጠሩ በፊት እኛም ከመፈጠራችን በፊት ይህ ዛሬ የምንማረው መጽሐፍ ቅዱስ ወይም ኦሪት ተጽፎ ነበር ይለናል እንግዲህ እንማረው ከዛም ራሱ ምን ምስጢር እንዳለው እናያለን ማለት ነው እንደሚታወቀው ዛሬ ሮሽ ሆደሽ ይባላል ይህ ማለት ስድስተኛ ወር ነው በአይሁድ ካላንደር አቆጣጠር ዛሬ ስድስተኛ ወር ነው ስድስተኛው ቀን የመጀመሪያ ቀን ነው ከዛሬ ጀምሮ እስከ ዮም ኪፑር ድረስ 40 ቀን ይሆናል በዚህ 40 ቀን ደግሞ ነብዩ ሙሴ ሁለተኛውን ጽላት ወይም ሉኾት አብሪት የሚባለውን ወደ ፈጣሪ ዘንድ ሄዶ በ40 ቀንና ለ40 ቀን በመማር ያንን ቀድሞ የተሰበረውን ቃልና ሀገጋት መልሶ ያመጣበት ቀን ነው ይህም ዮም ኪፑር ይባላል ይህም ለአይሁዶች የንስሐ ቀን ኃጢአታችን የምናስተሰርይበት ልዩ ቀን ነው እንግዲህ እያንዳንዱ ይሁዲ ከዛሬ ጀምሮ ንስሐን በተመለከተ ምክንያት ሁላችን በየአመቱ አመት ከአመት ብዙ ነገሮች ቃል ግን እንደገባለን ያን ለማድረግ ነገር ግን ቃላችንና ተግባራችን አንድ አይደለም እንዲሁም ደግሞ በዚህ በአመት ውስጥ የተለያዩ ነገሮችን ህግጋቶች ተላልፈናል ስለዚህ እነዚህ ህግጋቶችን በመተላለፋችን ምክንያት እነዚህ ኃጢአት ይባላሉ እነዚህ የሰራችሁን ኃጢአትን ደግሞ መልሰን እነዚያ ነገሮች በማስተካከልና ሁለተኛ ደግሞ እነዚያን ኃጢአቶች እንዳንሰራ ቃል በመግባት ወደ ፈጣሪ በንስሐ እንመለሳለን ማለት ነው ስለዚህ ከዚህ በተለይ በዚህ 40 ቀን ውስጥ ወደ ፈጣሪ የምንመለስበት ልዩ ቀን ነው ስለዚህ በዚህ ምክንያት ራሱም ጥሩ አጋጣሚ ነው አሁን ዛሬ ንስሐ የምንማርበት ክፍል እጅግ በጣም ጥሩ ማለት ነው እንግዲህ ኃጢአት ማለት እንግዲህ ከአንድ ሰው የኦሪት ህግና ስርዓት ከተላለፈ ወይም ካልፈጸመ ኃጢአት አደረገ ማለት ነው ኃጢአት ምን ማለት እንደሆነ ለብቻው እንማራ ማለት ነው ትንሽ ሰፋ ያለ ትምህርት ስለሆነ ስለዚህ ዛሬ ወሳችን ቶራ ወይም የሙሴ ኦሪት ከዓለም ሁሉ ተቀድማለች ይችላልና ይሄም እንደዚህ አይነት ትምህርት ስንማር ብዙ ጥያቄዎች አሉ ምን ጠይቃቸው እንግዲህ እኔ ያዘጋጃችሁ ጥያቄ አለ ደግሞ ሌሎች ደግሞ ይሄን ከትምህርት ከሰማችሁ በኋላ የምትጠይቋቸው ጥያቄዎች እኔ ያላሰብኳቸው ማለት ነው
ስለዚህ እናንተ የምትጠይቁት ድምርተም ደግሞ እኔን ያስተምረኛል። ስለዚህ እኔ እናንተ ላስተምር ሳይሆን እናንተ ከምትጠይቁት ጥያቄ በመነሳት የምመራቸው ትምርቶች ናቸው። ለኔ እጅግ በጣም ጠቃሚ ትምርቶች ማለት ነው። ስለዚህ አስተማሪ መምህርን ያስተምራል ማለት ነው። ነው ይቅርታ፣ ተማሪዎች መምህርን ያስተምራሉ ማለት ነው። ስለዚህ በአይሁድ ህግና ስርዓት አስተማሪው ማን ነው? ህዝቡ ነው ማለት ነው፣ መምህሩ ሳይሆን። ምክንያቱም ህዝቡ ያን ጥያቄ ይጠይቃል። በሚጠይቅበት ጊዜ ደግሞ ያ መምህር የሁሉን ጥያቄ ሊያውቀው አይችልም። ስለዚህ ምን ያደርጋል? ያ የተጠየቀውን ጥያቄ ይወስድና ይመረምራል። ከሊቃውንቱ ይጠይቃል፣ ወይም እሱ ራሱ መጽሐፍቶች ይከፍትን ያል ማለት ነው። በዚህ ጊዜ ብዙ እውቀቶች ያገኛል ማለት ነው። ስለዚህ አስተማሪው ማን ነው? ህዝቡ መምህሩን ያስተምራል ማለት ነው። ስለዚህ በአይሁድ ህግና ስርዓት ይህ የኦሪት አስተማሪ ታልሚድ ኸኻም ይባላል። ሁል ቀን የሚማር ብልህ ተማሪ ይባላል። ለዚህም ነው በአይሁድ ህግና ስርዓት አንድ የቶራ ምሁር ወይ መምህር ሰርተፍኬት ወይም ዲግሪ ወይም ዲፕሎማ የሚባል ነገር የሌለው። ምክንያቱም መቼም ጭር ትምህርት ስለማያልቅ እንዴት አድርገን ነው ዲፕሎም ዲግሪ የምንሰጠው? ስለዚህ የአይሁድ ትምህርት የሚያልቀው እሱ ከህይወት ሲያልፍ ብቻ ነው። በህይወት እስካለ ድረስ ሁል ቀን ተማሪ ነው ማለት ነው። ሁሉም ሰው አስተማሪ ነው። ሚኮ ምላምዳይ እስካልቲ እንዳለው ንጉስ ዳዊት ማለት ነው። ሁሉም ሰው ለእኔ አስተማሪ ነው ማለት ነው። ስለዚህ ሁሉም ሰው ከሁሉም ሰው የማይማር ደግሞ ምሁር አይባልም። ሁሉም ሰው አስተማሪም ነው፣ ሁሉም ሰው ተማሪ ነው። ስለዚህ መምህርና ተማሪ የሚባል ነገር የለም ባይወድ። ሁሉም ሰው ተማሪ ነው፣ ሁሉም ሰው አስተማሪ ነው። ሁሉም ሰው ማስተማር ይችላል፣ ሁሉም ሰው መማር ይችላል። እንግዲህ ስለዚህ ትምህርት በዚህ አይነት ነው የሚለው ማለት ነው። ስለዚህ የምንጠይቃቸው ጥያቄ አንደኛው ይህ ዓለም ከመፈጠሩ በፊት ቶራ ወይም ኦሪት ወይም በአማርኛ ትርጉሙ መጽሐፍ ቅዱስ የሚባለው ነገር አስቀድሞ ይህ ዓለም ከመፈጠሩ በፊት ከተጻፈ የሰው ልጅ ምን አይነት ነፃ ምርጫ ነው ያላቸው? ሊኖራቸውስ እንዴት ይችላል የሚል ጥያቄ ነው። እውነት ነው። እኛ አስቀድሞ እንደዚህ መኖር እንዳለብን ከተፈጠር የእኛ ነፃ ምርጫ የት ላይ ነው? የአንድ ሰው ይህን ማድረግ አለበት ብሎ ከተጻፈ ያን የማያደርግበት ምን ሌላ አማራጭ አለው የሚል የፍልስፍና ጥያቄ ነው። ሁለተኛው ጥያቄ ደግሞ አዳም በሔዋን ተሳስቶ አትብላ የተባለውን የዛፍ ፍሬ በልቶ ከገነት እንደሚወጣ አስቀድሞ አዳምና ሔዋን ከመፈጠራቸው በፊት በቶራ ውስጥ ከተጻፈ ታዲያ አዳም እና ሔዋን ይህንን ነገር እንዳያደርጉ የሚያግዳቸው ነገር ምን ነገር አለ? ምንስ አይነት ነፃ ምርጫ አላቸው ይለናል። ይህም ሌላ ትልቅ ችግር ነው። አዳም እና ሔዋን ያን እጽዋት እንደሚበሉ አስቀድሞ በኦሪት ከተጻፈ ይህን የማያደርጉበት አዳም እና ሔዋን ከዚህ መዳን የሚችሉበት ምን ኃይል አላቸው? ፈጣሪ የሚያስገድዳቸው ከሆነ ይህን ነገር አታርጉ ብሎ ማለት ይችላል? ይህም ለብቻው ራሱን የቻለ ጥያቄ ነው። ሶስተኛ ጥያቄ፣ እንዲሁ ከአዳም ጀምሮ እስከዛ ድረስ ያለው ታሪክ በሙሉ በኦሪት ወይም በመጽሐፍ ቅዱስ ውስጥ አስቀድሞ ከተጻፈ የሰው ልጅ ሁሉ ምን አይነት ነፃ ምርጫ አለው? እንዴትስ ሊኖረው ይችላል የሚል ጥያቄ ነው። እንደሚታወቀው ታሪክ የሚባል አለ። በአይሁድ ህግና ስርዓት ታሪክ አስቀድሞ የተጻፈ ነው። የዓለም ከመፈጠራቸው በፊት የተጻፈ ነው። በሌሎቹ የዓለም ህዝቦች ደግሞ ታሪክ የሚባለው ደግሞ ያ ታሪክ ከተፈጸመ በኋላ የሚተረክ ታሪክ ነው። እዚህ ላይ ልዩነት መኖር ሁላችን ማወቅ አለብን። ከዚህ ላይ ዋለው ትልቁ ቁልፍ ታሪክ ጸሐፊዎች፣ በተለይ ይህን ትምህርት ከሰማችሁ ሌላ ብዙ ጥያቄ የሚያስጠይቅ ጥያቄ አለ ማለት ነው። ማለት በአይሁድ ህግና ስርዓት መሰረት ታሪክ ይህ ታሪክ የምናየው በሙሉ የተጻፈው ይህ ዓለም አስቀድሞ ከመፈጠሩ በፊት ነው። እንደዚያ ከሆነ
ሌሎች የታሪክ መጻሕፍት ጻፊዎች እንዴት አድርገው ሊጽፉ ይችላሉ የሚል ጥያቄም አለ። አሁን ከዚህ ላይ እንደምናለው ይህ ኦሪት አዳምና ሔዋን እንደ ኃጢአት እንደሚሰሩ ሁሉ አስቀድሞ የተጻፈ ነው። ገና እነሱ አዳምና ሔዋን ከመፈጠራቸው በፊት ብለናል። እንደዚያ ከሆነ ታዲያ ከአዳም ከገነት እንደሚወጣ ሔዋን እንደምታሳስተው ቃየል ወንድሙን እንደሚገድል እነዚህ ሁሉ ከተጻፉ ይህን ነገር ላለማድረግ የሰው ልጆች ምን አይነት ነፃ ምርጫ አላቸው የሚል ጥያቄ አለ። ይህ ብቻ አይደለም፣ እንደዚህ ፈጣሪ ካስገደዳቸው ይህን ነገር ግዴታ ማድረግ አለባቸው ብሎ በኦሪት ውስጥ ከጻፈና ካስገደዳቸው በኋላ እንዴት አድርጎ የሚቀጣቸው እንዴት ሊሆን ይችላል? የእነሱ ማድረግ የማይችሉትን ነገር ካደረጉ እንዴት ነው የሚቀጡት የሚለውም ሌላ ጥያቄ ነው። ሌላ አራተኛ ጥያቄ፣ ይህ ነገር እንደዚህ ከሆነ ደግሞ ቶራን ወይም ኦሪትን ወይም መጽሐፍ ቅዱስን ማንም የሰው ልጅ ሊጽፈው አይችልም ማለት ነው ይለናል። ከዚህ ላይ እጅግ በጣም ትልቅ ችግር ፈጠረ ማለት ነው። እንደዚህ ከሆነ መጽሐፍ ቅዱስን ወይም ኦሪትን የሰው ልጆች ሊጽፉት አይችልም ማለት ነው። ምክንያቱም ይህ የሚያወራው ለምሳሌ እኛ በሕይወታችን የተፈቀደ ዘመን አለ። በዚህ በምንኖርበት ዓለም ውስጥ ያለው በሙሉ እኛ ከመወለዳችን በፊት አስቀድሞ የተጻፈ ከሆነ እኛ ስለዚህ ነገር አስቀድመን መጻፍ አንችልም። ምክንያቱም ልናውቅ አንችልም፣ ምን እንደሚገጥመን፣ ምን ነገር ምን እንደሚፈጠር ልናውቅ አንችልም። ኦሪት ግን አስቀድማ ጽፈልናለች። ታንደጃ ከሆነ የኛ ነፃ ምርጫ ምን ላይ ነው? እኛስ እንደዚያ ከሆነ መጽሐፍ ቅዱስን ልንጽፍ እንችላለን አልችልም? እዚህ ላይ እንደሚነግረን እኛ ልንጽፍ መጽሐፍ ቅዱስን ልንጽፍ አንችልም ማለት የሰው ልጆች ማለት ነው። ሙሴም ሆነ ከዚያ ውጭ ያሉት ሁሉም የዓለም ሕዝቦች ወይም በቃ የሰው ልጆች በሙሉ መጽሐፍ ቅዱስ የሚባል ነገር ሊጽፉ አይችሉም ነው ማለት ነው። አምስተኛ ጥያቄ፣ በዚህ ዓለም ውስጥ ለሰው ልጆች ሁሉ መመሪያ የሚሆን አንድ ሴፈር ቶራ ወይም በአማርኛ ትርጉሙ መጽሐፍ ቅዱስ ብቻ ይኖራል ወይም አለ ማለት ነው ይለናል። ለሁሉም ለሰው ልጆች ይሁዲም ሆነ ይሁዲ ላኖት አንድ መጽሐፍ ብቻ ነው፣ ሁለት አይነት መጽሐፍ የለም ይለናል። ስለዚህ ዓለም ሁሉ ከመፈጠሩ በፊት ሰባት ነገሮች ተፈጥሯል ይለናል። ሰባት ነገሮች ይህ ዓለም ሰማይና ምድር ከመፈጠራቸው በፊት ተፈጥሯል ይለናል። አንደኛ ቶራ ወይም ኦሪት ወይም በአማርኛ ትርጉሙ መጽሐፍ ቅዱስ ማለት እንግዲህ ኦሪት ምነውኛ ምናወራውኛ የአምስቱን ብሔረ ኦሪት ነው ምናወራው እዚህ ላይ። ሁለተኛ ደግሞ ንስሐ ነው። ምክንያቱም ዛሬ የምንማረው ስለ ንስሐ ትምህርት ስለሆነ ንስሐ ደግሞ ኦሪት ከተፈጠረች በኋላ ሁለተኛ የተፈጠረው ንስሐ ነው። ይህም እነዚህም ዓለም ከመፈጠራቸው በፊት ነው የምናወራው። ይህ ዓለም ሰማይና ምድር ከመፈጠራቸው በፊት የተፈጠሩት ነገሮች ሰባት ነገሮች ናቸው። እነዚህም አንደኛ ኦሪት ወይም ቶራ ወይም በአማርኛ ትርጉሙ መጽሐፍ ቅዱስ የሚባለው ነው። ሁለተኛው ንስሐ ወይም በዕብራይስጡ ትሹባ የሚባለው ነው። ሶስተኛ ገነት ወይም በአማርኛ በዕብራይስጡ ጋን ኤደን የሚባለው ነው። አራተኛ ገሃነም፣ ያው በአማርኛም ገሃነመ ሲኦል ወይም ሲኦል የሚባለው ሲሆን በዕብራይስጡ ጌኖም ይባላል። ተመሳሳይ ነው አማርኛ ጋር። አምስተኛ ኪሲያ ካቦድ በዕብራይስጡ፣ በአማርኛ ደግሞ የክብሩ ወንበር፣ የፈጣሪ ወንበር። ልክ ወንበር እንደሚለው ድሚዮን ነው። ይህም ፈጣሪ ምክንያቱም አካላት የለውም፣ ይቀመጥበት የለውም። ስድስተኛ ቤተ መቅደሱ፣ እንዲህ ቤተ መቅደሱ የሰለሞን ቤተ መቅደስ ሁለት አይነት ቤተ መቅደስ እንዳለ ነው እዚህ የምንማረው። የሰማይና የምድሩ የሚባል አለ። ይህም ቤተ መቅደስ የሚባለው ቀድሞ ይህ ዓለም ከመፈጠሩ በፊት የተዘጋጀ ነው። ሰባተኛ የመሲሁ ስም፣ መሲሁ ስም አለው። ሽሞሽ አልመሽያህ ይባላል። የመሲሁ ስም አስቀድሞ የተጻፈ ነው ማለት እንግዲህ። መሲሁ የምንለው ገና ወደፊት የሚመጣው መሲሁ ነው። ገና አለ በአይሁድ ሕግና ስርዓት መሰረት መሲሁ ማለት የተቀባ ሲሆን ከዳዊት የልጅ ልጅ ልጅ በዘር ግንድ የመጣ ሲሆን ይህ መሲሁ የሚባለው ደግሞ ሲመጣ የእስራኤል ዛሬ ያለውን የዲሞክራሲም ሆነ ሕግና ስርዓት በሙሉ
ያስወግድና የንግስናውን ህግና ስርዓት ያስቀምጥና ሁሉም ይሁዲዎች በኦሪት ህግና ስርዓት እንዲሄዱ ያደርጋል። በዓለም የተበተኑትን ይሁዲዎች በሙሉ ወደ ሀገራቸው ይሰበስባል። በዓለም ያሉት መንግስታት ሁሉ እኛን የሚያስገድ እነዚህ ነው በሙሉ ያስወግዳቸዋል ማለት ነው። ከዚያ በኋላ ሁሉም የዓለም ህዝቦች ሰባቱን ህጎች ይጠብቃሉ። እኛ ደግሞ ያለምንም ችግር 613 ህጎች እንጠብቃለን ማለት ነው። ይሄ እንግዲህ መሲሁ ሲመጣ ነው ማለት ነው። መሲሁ እስከሚመጣ ድረስ ግን ብዙ ነገሮች ግን አውጣ ወረዶች አሉ። ስለዚህ ይህ መሲሁ ለመምጣት ደግሞ የቀረው ጊዜ 220 ዓመት ነው ማለት ነው። በዚህ 220 ዓመት ውስጥ ዛሬም ነገ ሊሆን ይችላል አናውቅም። እኛ ግን ሁል ቀን እንጠብቀዋለን ማለት ነው። ስለዚህ ይህ ንጉስ ይባላል። መሲሁ ማለት የተቀባ ማለት ሲሆን ከዳዊት ዘር ብቻ ነው የሚመጣው። ከዳዊት ዘር ያልሆነ ንጉስ ሊሆን አይችልም። ለዚህ ንጉስ የኦሪት ህግና ስርዓት እንድንሄድ ህዝቡን በሁሉንም የእስራኤል ህዝብ ያስገድዳል ማለት ነው። በኃይል በጉልበት ያስገድና ሁላችን የኦሪት ህግና ስርዓት እንድንሄድ ያደርጋል። የማይሄዱ ደግሞ ቅጣት፣ በኦሪት ህግና ስርዓት ቅጣት አለው። በዚያ ገለት ይደረጋል ማለት ነው። ስለዚህ በዛሬ በሞደርን እስራኤል የምትባለው ዛሬ መዲናት አላካ ይባላል ማለት ነው። ስለዚህ ሁሉም በዚህ ሰዎች በሚያወጡትና በእንደስስ በሚቀያየሩ ህጎችና ስርዓት አንኖርም ማለት ነው። ስለዚህ ያ ሲመጣ በዚሁ በፈጣሪ ህግና ስርዓት ኦሪት እንመራለን ማለት ነው። የዚያ ቀን ያን ቀን በቅርብ እንዲያመጣው ሁል ቀን እንጸልያለን ማለት ነው። ስለዚህ ወደዚህ ወደ ዋና ወደ ዓለም ከመፈጠሩ በፊት ስለተፈጠሩት ነገሮች ስናይ እነዚህ ሰባት ነገሮች የዓለም ከመፈጠሩ በፊት የተፈጠሩ ናቸው ብለናል። ይህም ሁለት ምንጮች አሉ። ከዚህ ራሱ ባጭሩ እዚህ ያዘጋጀኋቸው አንደኛው የባቢሎን ታልሙድ ግማራ ፕሳኺም ምዕራፍ 54 ቁጥር 1 ላይ እነዚህ ነገሮች ተጽፎ ይገኛሉ። ሁለተኛው ደግሞ የባቢሎን ታልሙድ ግማራ ዝባኺም 116 ቁጥር 1 ላይ ይህም እነዚሁ ቃላቶች በሙሉ በዝር ተጽፎ ይገኛል ማለት ነው። ስለዚህ የዓለም ከመፈጠሩ በፊት እነዚህ ሰባት ነገሮች እንደተፈጠሩ ይነግርናል። በዚህ ቀን ኦሪትን በተቀበልን ቀን ደግሞ ሌላ አዲስ ነገር የተከሰታለ በዚሁ አጋጣሚ የሚነግርናለን። ቶራ ወይም ኦሪት ለእስራኤል ልጆች በተሰጠች ቀን ዓለም በሙሉ ጸጥ ረጭ አለ ነበር ይልና፣ ስለዚህ የዓለም ህዝቦች ሁሉም እና እንግዲህ በኦሪት የዓለም ህዝቦች ኦሪትን ከመቀበላችን በፊት ነቢያቶች ነበራቸው። ነቢያቶች ማለት ሰባት አይነት ነቢያቶች ነበራቸው። ከነቢያቶቹ አንዱ ያው ነቢያት አይባልም እንግዲህ ኮሴም ይባላል። ግን ለይሁዲ ሲባል የዓለም ፈጣሪ በነቢይነት አናግሮታል። ይህም በላም ይባላል ማለት ነው። ስለዚህ ነቢያ በላም በጣም እጅግ በጣም ብልህና አዋቂ ሰው እና ፈጣሪም ያነጋገረው ነበር። ከዚህ ብቻ ሳይሆን እንዲሁም የዓለም ፈጣሪ በሚቆጣበት ጊዜ እርሱና አውራ ዶሮ ብቻ ናቸው የሚያውቁት ይለናል በዚሁ ኦሪት ውስጥ ማለት ነው። ስለዚህ ይህ ነቢይ ወይም ኮሴም ወይም አስማተኛ የሆነ ሰው በጣም ታዋቂ ነው፣ በዓለም ይታወቅ ነበር ማለት ነው። በዚህ በእውቀቱ ማለት ነው። የፈርዖንም አማካሪ ነበር፣ ሁላችን እናውቀዋለን ማለት ነው። በባቢሎን ታልሙድ 3:10 ላይ ከዚያ በኋላ የዓለም ህዝቦች ወደ በላም ይሄዱና ይህን ነገር ይጠይቁታል። ዛሬ በዓለም ዙሪያ ምን ነገር ተፈጠረ? ምንስ ነገር እየሆነ ነው ያለው ብለው ጠየቁት። ምክንያቱም በዚህ ቀን ጸጥ ያለ ነበር። ወፎች ድምፃቸው የለም፣ አንበሳዎች፣ በቃ ጸጥ ያለ ድምፅ የሚባል ነገር የለም። ከአንድ ከፈጣሪ ማለት አስርቱ ትእዛዛት ሲሰጥ ፈጣሪ ሲናገር ሁሉም ጸጥ ያለ ነበር በዓለም። ስለዚህ ይህ ነገር ዓለምን ያስደመመ እጅግ በጣም ጸጥ ያደረገ ቀን ነበር ማለት ነው። ፀሐይ፣ ከዋክብት እነዚህ ሁሉ ጸጥ ብሎ ነበር። እንደምናውቀው ፀሐይ
ትዘምራለች ትዳለች። ለዚህ ነው በቀን ሰው የማይሰማው በማታ ሌሊት የሚሰማው ሰው የበለጠ ድምጹ ይሰማል። ለምን? ፀሐይ ስለ ትዘምር። ለዚህ ነው ኢያሱ ሸመሽ ትዶም በጊቢዮን ያለው። ምክንያቱም ፀሐይ ጸጥ ብላ ትቁም፣ ድምፅ ሳታሰማ ሳትረብሽ ጸጥ ብላ ትቁም ባለችበት ያለው። ለዚህ ነው ለምን እየሄደች ትሄድ እየዘመረች ነው የምትሄደው፣ ፈጣሪውን እያመሰገነች ማለት ነው። ስለዚህ በዚህ ቀን ራሱ ኦሪትን በተቀበልን ጊዜ ማለት ይህ ማለት ከዛሬ 3333 ዓመት ዓለም በፊት ማለት ነው። እንግዲህ የእስራኤል ልጆች ከግብፅ በወጡ በ50ኛው ቀን ማለት ነው ኦሪት የተቀበልነው። ስለዚህ በዚህ ቀን የዓለም ፈጣሪ ህዝቡን ጠየቁት፣ ምን ነገር እየተካሄደ ነው ብለው ጠየቁት። ይህን በላ የሚባል ነው። እሱም የዓለም ፈጣሪ በልዩ ግምጃ ቤት ውስጥ የነበረችውን ውድ የሆነችውን ኦሪት ወይም ቶራ ለእስራኤል ልጆች እየሰጣቸው ነው አላቸው። ከዚያም ህዝቡ በሙሉ የዓለም ህዝብ ምንድን ያሉት ለህዝቡ ኃይል ይሰጣል፣ ህዝቡም እግዚአብሔርም ህዝቡን ይባረካል ብለው የእስራኤል ልጅ በረበኩ ማለት ነው። አዶናይ ኦዝ ላሞይቴን አዶናይ ይባረክ ኤታሞ በሻሎም በማለት እንደመረቁት እንደባረኩ ይነገራል ማለት ነው። ይህም መዝሙር 45 ቁጥር 3 ላይ በዚህ ተጽፏል። ይህም ማለት ይህች እጅግ በጣም ውድ የሆነችው ሴፈር ቶራ ወይም ኦሪት ወይም በአማርኛ መጽሐፍ ቅዱስ የሚባለው የተጻፈችው ደግሞ የዓለም ከመፈጠሩ ከ974 ትውልድ በፊት ነው ይለናል። ሌላም ትውልድም ተጨምሯል። ይህም ሌላ ጥያቄ የሚያስጠይቅ ነው። ዓለም ከመፈጠሩ በፊት ትውልድ ነበረ የሚል ጥያቄ አለ። ትውልድ ራሱ ምንድን ነው የሚልም ጥያቄ አለ። ሰማይና ምድር ከመፈጠራቸው በፊት 974 ትውልድ እንደነበረ ነው የሚነግረን ከዚህ ላይ። እሱም እንግዲህ ትውልድ ምን ማለት እንደሆነ ከዚያ በፊትስ የካላንደር አቆጣጠር ነበረ ወይስ አልነበረም የሚለውን ለብቻው ሌላ ቀን እንማራለን ማለት ነው ይህን ክፍል። ምክንያቱም ለብቻው ራሱን የቻለ ስለሆነ ብዙ ጥያቄም የሚያስጠይቅ ስለሆነ ይህም ለብቻው ራሱን የቻለ ትምህርት ስላለው ሌላ ቀን እንመራለን። አሁን ግን በዚህ በጀመርነው በንሳ ዋና መነት ጉዳይ በተመለከተ ባጭሩ በዝርዝር እንማራለን ማለት ነው። ምክንያቱም ይህ ኦሪት ወይም ቶራ አስቀድሞ ከተጻፈ እኛ ኦሪት ያለችውን ካለችው ውጭ መሄድ እንችላለን ወይስ አንችልም የሚል ጥያቄ ነው። እንደዚያ ከሆነ ደግሞ ነፃነት የታችን ያለ ነፃነት ይባላል። እንግዲህ እያንዳንዱ እንደምታውቀው ከሌሎች ፍጥረታት በሙሉ ልዩ የምንሆነው እኛ ነፃ ምርጫ ስላለን ነው። የማድረግም ያለማድረግም መብት አለን። ማንም ኃይል አድርጉ ብሎ አያስገደንም። ማንም ኃይል አታድርጉ ብሎ አያስገደንም። የራሳችን ነፃ ምርጫ ነው። ለዚህም ነው በአይሁድ ሕግና ስርዓት ስብከት የሚባል ነገር የለው። ምክንያቱም ስብከት ማለት ሰውን ወደ እኔ እንድትመጣ እንድትቀየር፣ የኔን ሀሳብ እንድትቀበል ማለት ነው። በኦሪት እንደዚህ የለም። የኔን ሀሳብ ከተቀበልኩማ የአንተን ሀሳብ ከተቀበልክ ከሆነ አንተ ነፃ ምርጫ የለህ ማለት ነው። ነፃ ምርጫ ማለት የኔን ሀሳብ ሳትቀበል ራስ በራስ ፍላጎት ራስን ጥያቄ ጠይቀህ ከዚያ ከእውነት ነገር መድረስ ነው። ምክንያቱም በዚህ ምድር አንድ እውነት ብቻ ናት አለ። ከኔ ብቻ አይደለም ያለው፣ ከኔ አይደለም እውነት ያለው፣ ከአንተ አይደለም ወይም ከሱ አይደለም። አንዲት እውነት ለሁላችንም አማካኝ እውነት አለች። ስለዚህ ከዚያ ለመድረስ እያንዳንዱ ሰው ራሱ መጠየቅ አለበት ማለት ነው። ስለዚህ በአይሁድ ሕግና ስርዓት ስብከት የሚባል ነገር የለም። ይህን ስንማር ደግሞ እኔ እየሰበኳችሁ እንዳይመስላችሁ በዚህ አጋጣሚ ይሁዲ ያልሆነ ራሱ ማስተማር ክልክል ነው። ይሁዲ ያልሆነትን ትምህርቶች የማናስተምርበት ምክንያት ለይሁዲ ብቻ የተሰጡ ትምህርቶች አሉ። እሱን ለይሁዲዎች ብቻ የምንማራቸው ይህን በአደባባይ አናስተምር ማለት ነው። ይህ የምንማረው ትምህርት ሁሉም ሰዎች የዓለም ሕዝቦች ቢሆን ማወቅ ያለባቸው ጉዳይ ስለሆነ ነው። ይሁዲም ሆነ ይሁዲ ያልሆነ ሁሉም ሰው ማወቅ አለበት። ነገር ግን አይሁድ ትምህርትን የተከተለ የተመለከተ አይሁድ ብቻ ነው የምናስተምረው፣ ሌሎች መማመር ክልክል ነው ማለት ነው። ስለዚህ ለዓለም ህዝቦች ሁለት የተከለከሉ ነገሮች አሉ። አንደኛው የአይሁድ ህግና ስርዓት የተመለከተ ህግና ስርዓት መማር ክልክል ነው፣ ኦሪት የሚባለው ማለት ነው።
የሚማሩት ሰባቱን ህጎች ብቻ ነው። ሰባቱን ህጎች የተመለከተ ብቻ ነው። ከዚህ ውጭ ያሉትን 613 የሚመለከታቸው ወይም ብሉይ ኪዳን የሚባለውን የዓለም ህዝቦች መማር አይፈቀድላቸውም፣ ክልክል ነው ማለት ነው። ሁለተኛው ደግሞ ሰንበትን ነው። ሰንበትን የሚባል ነገር መጠበቅ ለዓለም ህዝቦች ክልክል ነው። ሰንበት የተሰጠው ለእስራኤል ልጆች ብቻ ነው። ይህም በሻምሩ ብነ እስራኤል የታሻባል አሶ የታሻባል እድሮታን ብሪቶላም በኒ ውበን ብነ እስራኤል ኦቲሮላም ኪሸሸት የሚማሳሸም የታረጥ ሸማይላል ማለት ነው። ይቀጥላል ማለት ነው። ይህ ማለት ሰንበት የተሰጠችው ለእስራኤል ልጆች ብቻ ነው። ይህም በቃል ኪዳን በፈጣሪና በእስራኤል ልጆች መካከል ብቻ የዘላለም ዓለም ቃል ኪዳን ስለሆነች ነው። ስለዚህ ሌሎች ከአይሁድ ህዝብና ህግና ስርዓት ከአይሁድ ዘር ውጭ የሆኑ ሰዎች የዓለም ህዝቦች እሁድን ወይም ቅዳሜን ወይም አርብን ወይም ሰኞን ወይም ማክሰኞን ሰንበት አድርገው ልክ እንደ ይሁድ ሰንበት አድርገው መጠበቅ አይፈቀድላቸውም፣ ክልክል ነው ማለት ነው። ይህ ሁሉ ከህግ ውጭ ነው። ስለዚህ ሰንበትን እሁድ አድርጎ መጠበቅ ወይም አርብ አድርጎ መጠበቅ ወይም ሰኞ አድርጎ መጠበቅ ለዓለም ህዝቦች ትልቅ ኃጢአት ነው ማለት ነው። ስለዚህ እነዚህን ሁለት ነገሮች የዓለም ህዝቦች ማድረግ የለባቸው ይለናል። አንደኛው የኦሪትን ይህ ማለት የሙሴን ኦሪት በሙሉ መማር አይፈቀድላቸውም። ይህ ማለት 613 ህጎች ስላሉ በእነዚያ ውስጥ የሚከተል እዚያ ነው። ሌሎች ደግሞ ሰንበት ናት። ሰንበት ለእስራኤል ልጆች ብቻ ተሰጠች። ከቅዳሜ ውጭ ሌላውን ቀን እንኳን ለይቶ ልክ እንደ ሰንበት አድርጎ መወሰን ክልክል ነው። ስለዚህ ከሁለቱ ነገሮች የዓለም ህዝቦች ይከለከላሉ። ስለዚህ እኛ የምንማረው ጀኔራል ይባላል። ሁሉም ሰው ስለ ዓለም አፈጣጠር ስለ አፈጣሪ አንድ ብቻ መሆኑ እነዚህ በሆኑ የእነሱም ስለታዘዙ ይህን በሙሉ ለዓለም ህዝቦች የሚመለከታቸው ትምህርቶች አብረን እንማራለን ማለት ነው። የይሁዲን ትምህርት ግን ሌሎች መማር ክልክል ነው፣ አይፈቀድላቸውም። በፈጣሪም ዘንድ ራሱ ትልቅ ቅጣት ስላለው ማለት ነው። ስለዚህ በአይሁድ ህግና ስርዓት ስብከት የሚባል ነገር የለም ማለት ነው። ከሰበከ አንድ ይሁዲ ለሁን እንዲገባ ወደዚህ ከሰበከ እሱ ኃጢአተኛ ነው፣ የእነሱን ኃጢአት ሁሉ እሱን ይሸከማል ማለት ነው። ስለዚህ በአይሁድ ህግና ስርዓት ስብከት የሚባል ነገር ፈጽሞ የለም። ይህም ሁሉም ሰው ማወቅ አለበት ማለት ነው። ስለዚህ የዛሬው ትምህርታችን ከዚህ ላይ ያበቃል። ስላዳመጣችሁ አመሰግናለሁ። ባሩክ አዶናይ ለዓለም አሜን ወአሜን።